አመሻችሁ ተመልካቾች፣ ከሰዓቱ የቢዝነስ ዘገባዎች ጋር ሁናቸው ታየ ነኝ። የኢትዮጵያ ንግድ ባንክ ለ2014-2015 የግብርና የምርት ዘመን በአፈር ማዳበሪያ አቅርቦት እጥረት ምክንያት በግብርናው ዘርፍ የተያዘው አገራዊ እቅድ እንዳይስተጓጎል ከ50 ቢሊዮን ብር በላይ ወጪ ማድረጉን የኢትዮጵያ ንግድ ባንክ ፕሬዚዳንት አቶ አቤ ሳኖ ገለጹ። የሩሲያና የዩክሬን ጦርነት ከመጀመሩ በፊት 700 ዶላር ይሸጥ የነበረው የአንድ ቶን የአፈር ማዳበሪያ ዋጋ ጦርነቱ እንደተጀመረ ከእጥፍ በላይ መጨመሩንም ጠቁመዋል። ለዚያ ዘገባ ወንዶሰን አፈወርቅ። የኢትዮጵያ ንግድ ባንክ ፕሬዝዳንት አቶ አቤ ሳኖ ከኢትዮጵያ ዜና አገልግሎት ጋር ባደረጉት ቆይታ ባንኩ በአፈር ማዳበሪያ አቅርቦት እጥረት ምክንያት በግብርናው ዘርፍ የተያዘው አገራዊ እቅድ እንዳይስተጓጎል ትልቅ ስራ ሰርቷል ብለዋል። የሩሲያና የዩክሬን ጦርነት ዓለምን የፈተነ የዋጋ ንረት ማስከተሉንም ጠቅሰው ከፍተኛ የማዳበሪያ አምራች የሆኑት የሁለቱ አገሮች ግጭት የአፈር ማዳበሪያ ዋጋና አቅርቦት ላይ ተግዳሮት መፍጠሩንም ተናግረዋል። ዩክሬንና ራሽያ ትልቅ የምርቱ በተለይ ዩሪያ አምራች ናቸው። በዛው አካባቢ ሌሎች የሚያመርቱትም እንደፈለጋቸው አንቀሳቅሰው ምርቱን ወደዚህ ለማምጣት የሚቸገሩ ዩሪያ ማዳበሪያ በአንድ ቶን 700 ዶላር ተገዝቶ የነበረ ልክ ጦርነቱ እንደተጀመረ 1200 ዶላር ገብቶ በአንድ ቶን 500% ሊጨምር ትንሽ የቀረው ይሄ አምና ሌላ ነው ዋጋው፣ በዚህን ሩብ አይደርስም። ይሄ ትልቅ አደጋ ነው። ባንኩ ከፍተኛ ገንዘብ ወጪ ከሚያደርግባቸው ዘርፎች አንዱ ግብርና መሆኑን ጠቅሰው የአፈር ማዳበሪያ ግዢ ትልቅ ድርሻ እንደሚይዝም ተናግሯል። ነገር ግን የአፈር ማዳበሪያ አቅራቢ ሀገራት እንደ ከዚህ ቀደሙ በዱቤ ለመሸጥ አለመፈለጋቸው ትልቅ ፈተና ነበርም ብሏል። አምና በዱቤ የተገዛው የአፈር ማዳበሪያ ዕዳ እየተከፈለ ባለበት በዚህን ወቅት የማዳበሪያ ዋጋ እጅግ መናሩ ደግሞ ችግሩን ውስብስብ እንዳደረገውም አብራርቷል። የአፈር ማዳበሪያ ዋጋ በከፍተኛ ደረጃ ቢጨምርም ከዚህ የሚቀድም አንገብጋቢ ጉዳይ ባለመኖሩም ለሌሎች ዘርፎች ሊውል የነበረ ገንዘብ ጭምር ወደ ግብርናው እንዲዞር መደረጉንም ተናግረዋል። በዚህም ለአፈር ማዳበሪያ ግዢ ከ50 ቢሊዮን ብር በላይ ወጪ መደረጉንም ገልጸዋል። 1 ቢሊዮን ዶላር ነው ያወጣ ነው ዘንድሮ ማዳበሪያ ለመግዛት። ማዳበሪያ ብቻ 1-2 ቢሊዮን ብቻ ይበቃ የነበረ በአመት ዘንድሮን ከ50 ቢሊዮን አልፏል። ለማዳበሪያ በየአመቱ የሚሰጠው ብድር በብር ቅድም ያነሳውላችሁ በዶላር ነበር። ይሄ ሂዩጅ ነው ሪሶርስ ከመውሰድ አንጻር ይሄ በጣም ብዙ ወጪ እየወጣበት ያለ ነው። ወደፊት በጣም ስትራቴጂካሊ ማሰብ የሚፈልግ ነው። በከፍተኛ ጥረትና ርብርብ ከውጭ የተገዛው ማዳበሪያ ወደ አገር ውስጥ እየገባ መሆኑንም ጠቅሰው የማዳበሪያ ግዢው እንዲሳካም ብሔራዊ ባንክ የሚጠበቅበትን አስተዋጽኦ ማበርከቱንም ተናግረዋል። ድካሙ፣ ውጥረቱ ይሄን ለማግኘት ኤልሲ ለማግኘት ምክንያቱም አማውንቱ በጣም ስለበዛ እጥፍ ማሳደግ ከኮረስፖንደንት ባንኮቻችን ጋር ያለውን ፋሲሊቲ በሙሉ ኤግዞስት የሚያደርግ እነሱም ደግሞ በፖለቲካውም በኢኮኖሚ ዓለም ላይ እየተፈጠረ ባለውም ጭራሽ የነበረንን ሊሚት እየቀነሱ ባሉበት ሁኔታ ነው የማዳበሪያው ፍላጎት በእጥፍ የጨመረው እና በጣም አስጨናቂ ጊዜ ነው የነበረው። ኤኒዌይ የባንኩ ድርሻ እጅግ በጣም የላቀ ነው በማዳበሪያው ላይ። ብሔራዊ ባንክም በተወሰነ ደረጃ አግዞን ለማድረስ ሞክረናል። የታለመ የነዳጅ ድጎማው ተግባራዊ ሲደረግ አነስተኛ ገቢ ያላቸውን የህብረተሰብ ክፍሎችን ተጠቃሚ ከማድረግ በተጨማሪ መንግስት ለነዳጅ የሚያወጣውን ከፍተኛ ወጪ ለመቀነስ እንደሚያግዘው ተገለጸ። የታለመ የነዳጅ ድጎማው በሚፈለገው ልክ ተግባራዊ ለማድረግም ዝግጅቶች እየተደረጉ ይገኛሉ። አባዲ ወይናይ ተጨማሪ አለው። በአሁን ወቅት በዓለም ገበያ ላይ ያለው የነዳጅ ምርቶች ዋጋና በኢትዮጵያ ለገበያ እየቀረቡ ያሉ ምርቶች ዋጋ ልዩነት ሰፊ ነው። ለዚህም ምክንያቱ መንግስት የህብረተሰብ የመግዛት አቅምና ሀገራዊ ኢኮኖሚያዊ ሁኔታ ታሳቢ በማድረግ ከፍተኛ ድጎማ ስለሚያደርግ ነው። ከሐምሌ 1 ቀን 2014 ዓ.ም ጀምሮ የታለመ የነዳጅ ድጎማ አሰራር ተግባራዊ ለማድረግ እቅድ መያዙን መንግስት ይፋ አድርጓል። ድጎማው የህዝብ ትራንስፖርት አገልግሎት በሚሰጡ ተሽከርካሪዎች ተፈጻሚ የሚሆን ነው። በነዳጅ ላይ የሚደረገው የዋጋ ጭማሪ ቀስ በቀስ የሚደረግ መሆኑን ነው የነዳጅና ኢነርጂ ተቆጣጣሪ ባለስልጣን ዋና ዳይሬክተር አቶ አህመድ ቱሳ የገለጹት። በየ3 ወሩ የተወሰነ ጭማሪ እየተደረገ በአንድ ዓመት ጊዜ መክፈል የሚችሉ ሰዎች ድጎማውን እየቀነሰ ቀስ በቀስ ሙሉ ዋጋ እንዲከፍሉ የማድረግ ነው። ትራንስፖርት አገልግሎት ተጠቃሚዎች ረዘም ላለ ጊዜ ለ5 ዓመት
ትራንስፖርቱ ላይ ህዝቡ ቀጥታ ከኪሱ ከፍሎ ለሚጠቀመው የነዳጅና ትራንስፖርት አገልግሎት ትንሽ ትንሽ መጠን እየተደረገ መጨረሻ ላይ እነሱም ቢሆኑ ወደ የዓለም ዋጋ እንዲከፍሉ የማድረግ ነው። ድጎማው አነስተኛ ገቢ ያላቸው የህብረተሰብ ክፍሎችን ተጠቃሚ ለማድረግ እንደሚያግዝ ነው የተጠቀሰው። የታለመ የነዳጅ ድጎማው በህገወጥ ንግድ ከሀገር የሚወጣው ነዳጅ ለማስቀረት የራሱ ሚና እንደሚያበረክትም ነው የኢትዮጵያ ነዳጅ አቅራቢ ድርጅት ዋና ስራ አስፈጻሚ ታደሰ ኃይለማርያም የተናገሩት። ድጎማው ሲቀር ዋጋ ሲስተካከል ሁሉም ምን ሊያገኝ ይሄዳል? ወደ ውጪ ነዳጅ አይሄድም። ምክንያቱም አሁን ወደ ጠረፍ አካባቢዎች ብዙ ማደያዎች ተገንብተዋል። ይሄ ራሱ በራሱ አመላካች ነው እና ድጎማ መቅረቱ አንደኛ ለሀገር ኢኮኖሚም ጠቃሚ ነው፣ ሁለተኛ ደግሞ ኮንትሮባንዶን ያስቀራል፣ ህብረተሰቡም ደግሞ ነዳጅ በፈለገው ሰዓት በፈለገው ጊዜ ያገኛል የሚለውን ያጠናክርልናል። መንግስት ለነዳጅ ድጎማ ግዢ የሚያወጣውን ከፍተኛ ወጪንም ለመቀነስ ይህ አሰራር እንደሚያግዝ ነው አቶ አህመድ ቱሳ የጠቀሱት። በሚሸጠው ዋጋና በሚንገዛበት ዋጋ መካከል ያለው ልዩነት አሁን ከግማሽ በላይ ነው። አሁን በእያንዳንዷ ሊትር ወደ 35 ብር አካባቢ ነው አዲስ አበባ ላይ ነዳጅ የሚሸጠው። መሸጥ የነበረብኝ ወደ 73 ብር ነው ናፍጣ። ስለዚህ ከግማሽ በላይ እየተደጎመ 38 ብር በሊትር እየተደጎመ ነው ያለው። ስለዚህ ይሄ በወር ውስጥ ተደምሮ የሁሉም ነዳጅ አይነቶች ተደምሮ እስከ 12 13 ቢሊዮን ብር መንግስት እንዲከፍል ነው የሚሆነው። ህዝቡም የተወሰነ እየተከፈለ መንግስትም የተወሰነ እንትን እያደረገ በሂደት ያው እንደ ማንኛውም ሸቀጥና ተጠቃሚው ራሱ የሚከፍል ሸቀጥ መሆን አለበት። የታለመ የነዳጅ ድጎማው በሚፈለገው ልክ ተፈጻሚ እንዲሆንም አስፈላጊ ዝግጅቶች እየተደረጉ መሆናቸው ተጠቅሷል። ክልል ንግድ ቢሮዎች፣ ትራንስፖርት ቢሮዎች በሙሉ አዌርነስ ተሰጥቷቸዋል። እንደገና ደግሞ ይህንን ተፈጻሚ ለማድረግ የነዳጅ ኩባንያዎች ሬዲ ናቸው። እንደገና ደግሞ ተሽከርካሪዎችም ባለቤቶችም ማህበራትም አዌርነሱ አለ። ግንዛቤ በደንብ የማስጨበጥ ስራ የሚቀጥል ሆኖ ግን የሚደጎመው ማን እንደሆነ እንዴት እንደሚደጎም ወደ ታች እየወረደ መጥቷል። የታለመ የነዳጅ ድጎማውን የሚከታተለው በከፍተኛ የመንግስት የስራ ኃላፊዎች የሚመራው ስትሪንግ ኮሚቴም በአሰራሩ ዙሪያ አስፈላጊውን ክትትልና ዝግጅት እያደረገ መሆኑ ተጠቁሟል። በዚህ ጉዳይ ላይ ተጨማሪ ማብራሪያ የሰጡን በነዳጅና የኤነርጂ ቁጥጥር ባለስልጣን የነዳጅ ውጤቶች ግብይት ስታንዳርድ ጥናትና ምርምር ዳይሬክተር አቶ ለሜሳ ቱሉ የታለመ የነዳጅ ድጎማው የተከማቸ የዕዳ ጫናን ለማቃለልና አነስተኛ ገቢ ያላቸው ዜጎችን ለመደገፍ ያግዛል ብለዋል። ያን የድጎማ ስርዓት በመዘርጋትና በመተግበር ከዚህ ከጅምላ ድጎማ በመውጣት የተከማቸውን ዕዳ በሂደት ማቃለል ነው። ሁለተኛው ደግሞ ይሄ የዋጋ ማስተካከያ በሚደረግበት ወቅት አነስተኛ ገቢ ያላቸው ህብረተሰብ ክፍሎች ላይ የጎላ ተጽዕኖ በማያደርስ ሁኔታ ማስፈጸም ነው። በሶስተኛ ደረጃ የኛ የነዳጅ መሸጫ ዋጋ የዓለም ገበያ ዋጋን ያገናዘበ እንዲሆንና በነዳጅ ግብይት ላይ እየታዩ ያሉ ህገወጥነትን እንደዚሁም ደግሞ ብክነትን ማስወገድ፣ እነዚህ ሶስት ዋና ዋና ዓላማዎችን መሰረት አድርጎ ነው የሚፈጸመው። በነዳጅ ምርቶች ላይ የሚደረገው ድጎማም የሚነሳው በሂደት መሆኑን ነው አቶ ለሜሳ የተናገሩት። ከልዩነቱ ላይ 25 በመቶ ብቻ ለመጀመሪያ ፌዝ ወደ ህብረተሰቡ ይተላለፋል። የቀረው 75 በመቶ ደግሞ ወደ መንግስት ራሱ ይሸከማል ማለት ነው። ለሶስት ወራት ያህል በ25 በመቶ ይቀጥላል። ከሶስት ወራት በኋላ ደግሞ ለሚቀጥለው ሁለተኛው ሶስት ወር ተጨማሪ 25 በመቶ እየሆነ በአንድ ዓመት ጊዜ ውስጥ መክፈል ወደሚችሉት ሙሉ በሙሉ ከአንድ አመት በኋላ ወደ ትክክለኛ ዋጋ ይደርሳሉ። ሌላው እዚሁ ላይ ደግሞ መደጎም የሚገባቸው ተብሎ የተለዩ በተለይ የህዝብ ትራንስፖርት አገልግሎት የሚሰጡ ተሽከርካሪዎች አሉ። እነሱ አሁን ይሄንን ጭማሪውን 25 በመቶውንም አይከፍሉም። አሁን ባለው 36 ብር ይቀጥላሉ። እንደየከተሞቹ ዋጋ አሁን ባለው ዋጋ ይቀጥላሉ። ይችን ልዩነቷን ለምሳሌ 36 በመቶ 25 በመቶ 9 ብር ነው። ሌሎቹ 45 ብር ሲከፍሉ እነሱ 36 ብር ነው የሚከፍሉት። እቺን 9ዋን ብር መንግስት ነው የሚደጉማቸው ማለት ነው። በእንደዚህ አይነት መልክ ነው የሚፈጸመው።
የኢትዮጵያ መንግስት ለሳፋሪኮም ኢትዮጵያ የሰጠው የቴሌኮም ፍቃድ በመርጥ የህዝብ አገልግሎት ምድብ አሸናፊ ሆነ። በገንዘብ ሚኒስቴርና በኢትዮጵያ ኮሙኒኬሽን ባለስልጣን የተመራና የሀገሪቱን የቴሌኮም ዘርፍ ለውድድር ክፍት ባደረገው የጨረታ ሂደት ሳፋሪኮም ኢትዮጵያ በቴሌኮሙኒኬሽን ዘርፍ በኢትዮጵያ አገልግሎት ለመስጠት እድሉን ማግኘቱ ይታወሳል። እንግሊዝ የሚገኘው የልማት አጋር ሽልማት ድርጅት ይህንኑ አዲስ የቴሌኮሙኒኬሽን አገልግሎት ፍቃድ ሂደት በመርጥ የህዝብ አገልግሎት ፕሮጀክት ምድብ አሸናፊ አድርጎ ሸልሞታል። ፍቃድ የመስጠቱ ሂደትም በጥንቃቄና በግልጽነት የተመራ በመሆኑ ፕሮጀክቱ እውቅና አግኝቷል ነው የተባለው። ሽልማቱም ለገንዘብ ሚኒስቴር የተበረከተው በእንግሊዝ ለንደን ከተማ እንደ አውሮፓውያን አቆጣጠር የ2021ና 2022 ሽልማት አሸናፊዎች በተገለጹበት ስነ ስርዓት ነው። የቴሌኮሙኒኬሽን አገልግሎት ፍቃድ ሂደቱ በአንደኝነት የተመረጠው በአገልግሎት ዘርፍ በእጩነት ቀርበው ከነበሩት 5 ፕሮጀክቶች መካከል መሆኑ ተጠቁሟል። በተለይም የአቡዳቢ የኃይል አቅርቦት የመንግስትና የግል አጋርነት ፕሮጀክትና እንግሊዝ ሀገር የሚገኘው የሳይዝወል ሲቲ የኒውክሌር ፕሮጀክቶችን በልጦ ነው ሳፋሪኮም ኢትዮጵያ መሸለሙ የተገለጸው። መረጃውን ያገኘነው ከገንዘብ ሚኒስቴር ነው። ኦክስፋም እየጨመረ የመጣውን የዓለም ድህነት መጠን ለመቅረፍ በሀብታሞች ላይ ከፍተኛ ግብር እንዲጣል ጥሪ ያቀረበ። ኦክስፋም ይህንን ጥሪውን ያስተላለፈው በስዊዘርላንድ በዳቮስ በተካሄደው የዓለም ኢኮኖሚክ ፎረም ላይ ነው። ዓለም አቀፉ በጎ አድራጎት ድርጅት ኦክስፋም ለመንግስታት መሰል ጥሪዎችን ሲያስተላልፍ የመጀመሪያው እንዳልሆነም ተዘግቧል። የአሁኑ ጥሪ ግን ተቋሙ በድህረ ኮሮና ወረርሽኝ ወቅት ያደረገው ጥናትን መሰረት በማድረግ በየ30 ሰዓቱ አዳዲስ ቢሊዮነሮች እንዲፈጠሩ ማረጋገጡንም አስታውሷል። የኦክስፋም ስራ አስፈጻሚ ጋብርኤል አቡቸር እንደገለጹት በዓለም ላይ በርካታ ቀውሶች ሲከሰቱ እናያለን። እነዚህ ችግሮችም በጣም ከባድ ሊመስሉ ይችላሉ። ሆኖም ግን በቀላሉ መፍታት ይቻላል ብለዋል። በዓለማችን ገንዘብ አለ፣ ሆኖም ፍትሐዊነት የሀብት ስርጭት አለመኖሩ ዋነኛ ችግር መሆኑንም አስረድተዋል። የዓለማችን ቢሊዮነሮች የሚከፍሉትን 2% ግብር ወደ 5% ቢያሳድጉ ይህን ኢፍትሐዊ የሀብት ክፍፍልን መቅረፍ እንደሚቻልና ማኅበራዊ ችግርን ለመፍታት በቂ ገንዘብ መሰብሰብ አቅም እንዳለም ስራ አስፈጻሚዋ ገልጸዋል። ዘገባው የዩሮ ኒውስ ነው። ተመልካቾች፣ ለምሽት የነበሩን የቢዝነስ ዘገባዎች በዚህ ተጠናቋል። ሆናቸው ታዬ ነበርኩ። በሰላም አምሹ።